አዛ ውስጥ አለ እንት ካለም ካለም ምንም ማርቹ አረ ምን አገናኝ ሁሉ ግን አዛ ውስጥ አለ እንትሮ ካው ውስጥ ነው ያለው እኔ አዲስ ያርደ ነው አሁን አዎ መሰለ እና መጻፍ ለሞሰል ደግሞ መጻፍ ማክበረቱ አልመጣም ወራ ወጣ ግዴ እንት ዳለ ነው ሱና እኔ ነው እስራኤል መንግስቱ እኔ ነው ታው እዚህ ጠባ ታው ሱና ነው እንት ያርደ Gêne d'être filmé. Tu veux en même temps être, tu veux en même temps filmer, en même temps vérifier, en même temps. On enregistre là. ደህና ነው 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 ደህና ነው